ስራ ሲመለከቱ ከተለያየ ከቀለምና ሊተሰራ ነው ይመስላቸው ግን ይወደቀ ነገር እንደዚህ ጥቅም ላይ እንዲውል ቢረዱና ቢያቁት ቆንጆ ነው። ዚጋር ከይ አጥንት ለምን ትለቅማለ? ቆሻሻ ነገር ነው ይላል። ይሄ ቢታጠብ ይጸዳል። ባንድ ወቅት ያካባቢ ጥበቃ ሐላፊ መጥቶ ነበር። አብሮን መስራት እንደይፈልግ ነገር እንደሳለ ዛሬና ሲባል ነገና ሲባል መጨረሻ ላይ ግን ከአምስት ወር በኋላ እንደማይችል ነው። እምንሰራው ለስራ ለቢዝነስ ምናምን ሳይሆን በቃ ፓሽናችን ነው። ደስ ብሎን ተነሳሽነት አለን ይሄን ነገር ለመስራት ደስ ብሎን ነው። ለቢዝነስ ቢሆን ኖሮ ቆሻሻ ለቆሻሻ